ጥቅም ያለው ነው። ተጠቃሚ ይሄኛው ሽፍት አስቸገረኝ። ኧረ ወይኔ እንዴ ነው ማስረዳሽ የኔ እናት? ቅድም ነግሬሻለሁ እኮ ድጋሚ ማሳየት አለብሽ ላኪም። ከዛ በኋላ የሚጠቀመውን ፕሮዳክት መቀየር አለብሽ። ፕሮቲን ፓውደር 7500 ብር። ምንድነው? የቦርጭ ማጥፊያ። ይሄኛው ይኸውላችሁ የስቡን የአላስፈላጊ ስቡን ቦርጭ ማለት አላስፈላጊ ስብ ነው። አላስፈላጊ ስቡን አቃጥሎ ማውጣት ነው ስራው ማለት ነው። የአዲስ አበባው ስልክ ይኸውላችሁ 09 12 68 7909 ሰፈሩ ሐዋሳ አዲሱ ገበያ ታሪኩን ጻፍ ለፊት። መወፈሪያ ከሆነ ፓወር ፕላስ ተጠቀም። ይሄ የዱባ ፍሬ አይደለም የሞሪንጋ ፍሬ ነው። ጠባሳ ማጥፊያ ካለሽ የጠባሳ ማጥፊያ ሜቦ ኦይንትመንት ነበረ ጨርሻለሁ። how much is it? የትኛው መልቲቫይታሚን ፎል ቻይልድ ሪኮመንድ ዚንቶፕ የምትባል ከንፈር ማቅያ ፔትሮሌም ጄል ማታ ማታ መቀባት። ከዛ በተጨማሪ ደግሞ ስኳርና ሎሚ አድርጎ በደንብ እንትን ማለት ማሳጅ ማድረግ በሳምንት 2 ድገሚ። ቁጥሩን አንድ ያዙ በእናታችሁ 09 12 68 7909 09 12 68 7909 የሐዋሳ የአዲስ አበባ ሶሪ የሐዋሳው ደግሞ 0976 20 85 93 የለኝም። ቪያግራ አጠይቁ እዚህ ቤት ቪያግራ የለንም። የቁጥ ግሉ ፓወር አለሽ? አዎ የለኝም። ቫይታሚን ቢ ኮፒ የለኝም። ማስቴ ሰንስክሪኑ ነው በጣም ይሄኛው ሰንስክሪን ነው። የቦርጭ ማጥፊያ የጎንዮሽ ጉዳት የለውም። ጭራሹላ ቦርጭ አጥፍቶም ሌላ ጥቅምም ነው የሚሰጣችሁ። ክብደት ይቀንስላችኋል። የፊት መጨማደድን ያጠፋል። ብጉር ያጠፋል። ጸጉራችሁ እንዳይነቃቀል ያደርጋል። ሌላ ጥቅሙ ማለት ነው። ሃይ የከሳፊት ምግብ በደንብ መመገብ ነው። ከዛ ቆንጆ እንቅልፍ መተኛት ነው እንጂ ይወፍራል። መገጣጠሚያ እጅኝ ባክሽ አብዲ ምን አልከኝ? ይቻላል ይቻላል። ቁም ነገር የማይመቸው ካለ ውጡ እባካችሁ። ሳሚዬማ እውነት አዎ፣ እዚህ ምንም አሰሩም። ብዙ የቀልድ እንትኖች ስላሉ እዛ መግባት ትችላላችሁ። ለደረቅ ፊት የሚቀባለሽ ወይ? አዎ መጀመሪያ ክሊንሰሩ ግዴታ ነው። ክሊንሰር ግዴታ ነው። ምን መሰላችሁ? ግዴታ ማለት ነው። ክሊንሰራችሁ አሪፍ ካልሆነ የፊት የፈለጋችሁትን አይነት ቅባት የምትቀቡ ከሆነ ምንም አይነት ለውጥ አታገኙም ማለት ነው። ስለዚህ ግዴታ ክሊንሰራችሁ የፊታችሁን ቆዳ ታይፕ አይታችሁ መግዛት አለባችሁ። ክሊንሰር ይወስናል ለብጉርም ለሽፍታም ማለት ነው። ይሄኛው ለደረቅ ቆዳ ነው የሚሆነው። ይሄኛው ደግሞ ለወዛም ቆዳ ነው የሚሆነው ማለት ነው። አብዲ ምናተ ነው? ሰንስክሪኑ ስንት ነው? በ0976 20 8593 ደውዪ ዋጋ ማወቅ ስትፈልጊ። የክላሜታሶን ፐፍ የለኝም ጠፍቷል። እሱ ነገር ሰልቡታሞል ነው ያለው። የውፍረቱ ምንም የለውም። ለቋቁቻ የሚሆን መድኃኒት ታዩና ትሰጣላችሁ። ቤኪዬ አመሰግናለሁ። አጠቃቀሙ እንዴት ነው? የውፍረት መቀነሻው ይሄኛው ከሆነ በፍሬ ከሆነ 5 ፍሬ ያኘካችሁ መውሰድ ይሄኛውን ማለት ነው። ፓውደሩን ከሆነ ደግሞ 2 ማንኪያ በሻይ በቡናና ባዶውን 2 ማንኪያ በፈላ ውሃ ያደረጋችሁ መጠጣት። ይሄ በጣም ፍጥነት አለው። ለውጡን ለማየት በጣም ፍጥነት አለው ይሄ ፍሬው ማለት ነው። ስትወስዱ ስቡን አቃጥሎ ነው የሚያወጣው እና የዱባ ፍሬ አይደለም የሞሪንጋ ፍሬ ነው እና አቃጥሎ ነው የሚያወጣላችሁ። አላስፈላጊ ስብ ማለት ነው። እዚህ ጋር ያለውን አላስፈላጊ ስብ ማውጣት ማለት ነው።
ፊቴ በፀሐይ ያብረቀርቃል። ዛት ሚስ ወዛም ቆዳ ነው ያለሽ ማለት ነው። ስለዚህ እነዚህ ኦይል ኮንትሮል የሆኑ የወዛም ክሊንሰሮችን መጠቀም። ቫይታሚን ቢ የለኝም። አትደጋግሚ እየጠየቁኝ ስለሆነ እኮ ነው ብሮ። ዩ ሃፍ ሚኖክሲዳል ፓኬጅ አለኝ። ሞሪንጋ አለ። ቦታው ሐዋሳ አዲሱ ገበያ ታሪኩ ህንጻ ፊት ለፊት ሀና መድኃኒት ቤት። ከጠፋባችሁ በ0976 20 85 93 ደውሉ። መድኃኒት ስለሆነ ማሳየት አልችልም የውፍረቱን። የአዲስ አበባ ስልክ እሺ 09 12 78 ሶሪ አንዴ 09 12 68 7909 09 12 68 7909 ሰላም አብዲ ቀሲል አለኝ። ኦሪጂናል ቀሲል አለ፣ ግን ይሄ ቀሲል አይደለም፣ የቦርጭ መቀነሻ ነው። የአዲስ አበባ ስልክ የምትፈልጉ በ0912 68 7909። እሺ ታሪኩ ለምን ኃይሉዬ ምኑን ነው ሀማይ ዛሚኖክሲዲል ስንት ነው? 4000 ምናምን ብር። ሰፈሩ ሐዋሳ አዲሱ ገበያ። ለወንድ ነው የሚቀንሰው፣ ለወንድም ለሴትም በብዛት ነው ሴቶች ናቸው የሚጠቀሙት። ሐዋሳ መልሽልኝ እባክሽ። ለማዲያት የሚሆን ምን አለ? ማዲያት የሚያስቸግራችሁ ሰዎች ሰንስክሪን ግዴታ ነው መጠቀም፣ ግዴታችሁ ነው። ከ55 በላይ የሆነ ሰንስክሪን መጠቀም ግዴታ ነው። ከዛ በኋላ ደግሞ ምንድን ነው የምታደርጉት? አልፋ ቡቲን ዘ ኦርዲናሪ አልፋ ቡቲን ትጠቀማላችሁ። የሐዋሳውን ስልክ ቁጥር የምጠይቁኝ ሰዎች አንድ ያዙልኝ 0976 20 85 93። የአዲስ አበባ ደግሞ አዲስ አበባ ያላችሁ ሞሪንጋ የክብደት መቀነሻ ማዛዝ የምትፈልጉ በ09 12 68 7909። ቀሲል አይደለም ይሄኛው የቦርጭ መቀነሻ ነው። ፕሮቲን ፓውደር አለኝ 7500 ብር። አሞኒያ ፕሊዝ አም ሰቨሪንግ ፍሮም ሎንግ ስኪን ኮንዲሽን ካን ወይ እኮ ስንት ብር ነው? ቀሲል 100 ብር ነው። ከዚህ በፊት የተጠቀሙ ሰዎች ችግር አጋጥሟቸዋል። ምን ያክል ያሰማምናል? የትኛው ነው ኃይሉ? እነዚህም በእርግጠኝነት ማንም ችግር አያጋጥመው። ይሄኛው ማስቀመጥ አለው፣ እየተናገርን ነው፣ እየሸጥን ያለው። የሚያስቀምጠው ደግሞ ምንድነው? የአላስፈላጊ ፋትን አቃጥሎ ነው የሚያወጣልክ፣ ሞሪንጋው ማለት ነው ፓውደሩ። ስለዚህ ሞሪንጋ ፓውደር ተጠቅሞ ምንም አይነት ችግር የሚደርስበትም የለም። ሳይንስም ያረጋግጠው ነገር ነው። 100% እርግጠኛ ካልሆንን እኛ ሚዲያ ላይ አናወጣም።